ነው ይሄንን ማሳብ የሰጡ አንዳንድ ኢትዮጵያውያኖች
ተጫዋቾች ተጫዋቾች መጠቆም የሚችሉበት ሁኔታ አለ። ምክንያቱም በትልልቅ ደረጃ በኮሌጆች ውስጥ የሚያሰለጥኑ ኢትዮጵያውያኖች አሉ በዋና አሰልጣኝነት እና ከነሱ ጋር በመቀናጀት እንግዲህ መልእክቶቹን ወደ እናንተ ለማድረስ እንሞክራለን። ከዛ በተረፈ እዚህ ውጭ የሚገኘው ኢትዮጵያዊ ሊያስተላልፉት የሚፈልጉት መልእክት ካለ? እንግዲህ ከዚህ በፊት የተለቁ ልጆ የሬዲዮ ፕሮግራም አዘጋጆች ነበሩ። ስፖርት በተለያለ ከሚያገር ያሉ አንሶች አራት ገልጸው ነበር የሚፈልግ ተጫዋች ካለ ይህንን ስልክ ስጡትና ኮንታክት ያድርግያለ ይህንን ስልክ ስጡ ጊዜ ተናግሮ ያለው እና ብቃት ያለው አሁን ቢሆን ብቃት ያለው ኢትዮጵያዊ አገሩን መጥቶ ማገልገል የሚችል መሆኑን በማንኛውም ዘንድ የተደገፈ ነው። በፌዴሬሽን በኩል የሚፈለግ ስለሆነ መጥቶ ማገልገል የሚችል መሆኑን በዚህ አጋጣሚ ጠቁማለን። በተረፈ ግን ኢትዮጵያን ብሔራዊ ቡድን ውጭ ሀገር ሆናችሁ ሰው ሀገር ሆናችሁ ከልብ ስለደገፋችሁና ውጤቱን መጣ የራሳችሁን አስተዋጽኦ በጸሎትን በድጋፍም ሰዋፈን ስላዊ ያደረጋችሁትን ሁሉ እያበሽሉ ከልብ አመሰግናለሁ የሚል መልዕክት ማስተላልፈው። እኛም በጣም ነው የምናመሰግነው። ለወደፊቱ በርካታ ኢትዮጵያኖች ጨዋታውን እዛው ተገኝተው ለመመልከት ኢትዮጵያ አየር መንገድን አንድ አይነት የዋጋ አደረጃጀት ካደረገ ከዚሁ ከአሜሪካን ሀገር ብዙ ሰው ወደዛ መጥቶ አብሯችሁ ጨዋታውን ሊከታተል ፍላጎት እንዳለው ብዙዎች ጠቁመዋል እና ባለፈው በተደረገው ጨዋታ ሳውዝ አፍሪካ ብዙ ደጋፊ ሊኖረን ስለሚችል ውጤቱን በጣም የሚያመረካን እንደሚሆን እመኛለሁ። አደጋም ጥሩ ነው። እኛም በቀልፍ እንደክፋል ይህን ነገር እግዚአብሔር እዛ ሳውዝ አፍሪካ